ከቀናት በፊት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራ የጀምረውና በኢትዮጵያ የመጀመሪያው የሆነው የድሬዳዋ ነጻ ንግድ ቀጠና የአምራች ኢንዱስትሪውን ምርታማነት በማሳደግ የወጪና ገቢ ንግዱን እንዲቀላጠፍ ና የሀገሪቱ ኢኮኖሚ እንዲያርግ አስተዋጽኦ እንደሚያበረክት ነው የሚጠበቀው ነጻ የንግድ ቀጠናው ይህንን ሚናውን በተገቢው እንዲወጣ የሚያስችሉ የተለያዩ መሰረተ ልማቶች የተሟሉለት ሲሆን ከዚህ ውስጥ ተጠቃሹ ከንግድ ቀጠናው ጎን ለጎን የተገነባው የድሬዳዋ ወደብ ነው አልተቀበለውም 341 ሄክታር መሬት ላይ ያረፈው ደረቁ ደቡ በሁለት አመት ጊዜ ውስጥ ተገንብቶ መጠናቀቁን ነው የፕሮጀክቱ ተቆጣጣሪ መሐንዲስ ኢንጂነር እሱ ባለው ጌታቸው የተናገሩት አሁን የምንገኝበት የድሬዳ ደረቅ ና ተርሚናል ይባላል ከሜ 2020 ጀምሮ የስራ ሂደቱ በተፋጠነ ሁኔታ የተጀመረ ፕሮጀክት ነው ይሄ ፕሮጀክት ያረፈበት ኤሪያ 341 ሄክታር ይሸፈናል ይሄ ፕሮጀክት ለማሰራት ከ70 ሚሊዮን አሜሪካን ዶላር በላይ በጀት ወጥቶበታል ደረቆ ደቡ ዓለም አቀፍ ደረጃውን ጠብቆ መገንባቱን የተናገሩት ተቆጣጣሪ መሐንዲሱ ይህንን ደረጃ እንዲያሟላ የሚያስችሉ መሰረተ ልማቶች የተሟሉለት መሆኑንም አስታውቀዋል። ይሄን ድራይፖርት አለም አቀፍ ስታንዳርዱን ከሚጨምሩ ኢንፍራስትራክቸሮች መካከል በተቀዳሚነት የምንጠቅሰው ይሄ ወደብ ከዋናው የኢትዮ ጅቡቲ የባቡር መስመር ጋር በቀጥታ በሊንክ ሬል መገናኘቱ ከዛም ባሻገር ዘመናዊ የትራኮች የዚህ ውስጥ አገልግሎት የሚሰጡ ማሽነሪዎች የተለያዩ አይነት ተሽከርካሪዎች በቂ ጥገና የሚያገኙበት ወርክሾፕ መካተቱ በድርጅቱ ስታንዳርድ መሰረት 5400 ካሬ ሜትር ስፋት ያለው መጋዘን መካተቱ ከዚህ ቀደም በሀገራችን ላይ ባሉ ደረቅ ወደቦች ላይ የመጫን የማውረድ ስራ በሪችስታከር ሲሰራ የነበረውን ለማፋጠን ጊዜ ለመቆጠብ ለደንበኞቻችን ጊዜ እናወጫቸውን ለመቆጠብ ሲባል በቅርብ ጊዜ ውስጥ ጋንትሪ የተባለ ዘመናዊ የመጫና የማውረድ ስራ የሚሰራ ማሽነሪ ይገጠምለታል ደረቅ ወደቡ በአንድ ጊዜ አራት ሺህ ኮንቴነሮችን ለማስተናገድ የሚያስችል አቅም ያለው እንደሆነም ነው ተቆጣጣሪ መሀንዲሱ እየተናገሩት ለኮንቴነር ተርሚናልነት ያዘጋጀ ነው ወደ ስድስት ነጥብ አራት ሄክታር አለ ያ ማለት በአንድ ጊዜ አራት ሺህ ኮንቴነሮችን እንዲያስተናግድ ተደርጎ የተሰራ ነው ስለዚህ በድርጅቱ ስታንዳርድ አራት ይጭናል ብለን ወደ ላይ አራት ይደረድራል ብለን ብናስብ አራት ሺህ ኮንቴነሮችን በአንድ ጊዜ ያስተናግዳል ብለን እንገምታለን ደረቅ ወደቡ ለጅቡቲ ወደብ በቅርብ ርቀት ላይ የሚገኝ በመሆኑ በጅቡቲ ወደብ ለኪራይ የሚከፈል ወጪን ከማዳን ባሻገር ተጠቃሚዎች በተለያዩ የትራንስፖርት አማራጮች ምርቶቻቸውን እንዲያጓግዙ እድል የሚሰጥ መሆኑንም ነው እንጂነርሱ ባለው የገለጹት ለጅቡቲ ወደብ ቅርብ ከመሆኑ በመሆኑ ብዙ አይነት ፋይዳዎች አሉት አንደኛ ለጅቡቲ ወደብ ስንከፍለው የነበረውን ብዙ ብዙ የዶላር ወጪዎችን ይቀንስልናል ሁለተኛ ነገር በቅርበት መገኘቱ በትራክም የትራንስፖርት አማራጮቻችንን ሰፊ አድርገን እንድንይዝ ብዙ የተመቻቸ ድል ይፈጥርልናል ከዛም ውጪ ደንበኞቻችን በአጭር ጊዜ ውስጥ እቃዎቻቸውን በዚህ ወደብ ላይ እንዲያሳርፉ ከዚህም አውጥተውም ወደሚፈልጉበት ጥቅም ላይ እንዲያውሉ ይረዳናል ብለን እናስባለ ደረቅ ወደቡ የስራ እድል ከመፍጠርና የኢንዱስትሪዎችን ምርታማነት ከማሳደግ ባሻገርም ምስራቃዊ የኢትዮጵያ ክፍልን የኢንዱስትሪ ማዕከል በማድረግ ረገድ ከፍተኛ አስተዋጽኦ እንደሚያበረክትም ነው የገለጹት ከረንትሪ በሚጀምርበት ሰዓት ቢያንስ ለአንድ ሺህ ወጣቶች የስራ እድል ይፈጥራል ብለን እናስባለን ከዛም ባሻገር ይዞት የሚመጣው ይሄንን አካባቢ ብዙ ብዙ የኢንዱስትሪ ኤሪያ ነው የነሱን እንቅስቃሴ በመጨመር ረገድ የዚህ ወደብ መጀመር የዚህ ወደብ መሰራት የራሱ የሆነ የጉላ ሚና ይኖረዋል ስለዚህ መልካንና ድሬዳዋን በጥቅሉ የምስራቁን የኢትዮጵያ ክፍል የኢንዱስትሪ ዞን በማድረግ ረገድ ትልቅ ሚና ይጫወታል ብለን እናምናለን